تيري بيك يتسنيو أستراليا يراب موسيقى نيا تو بيك بمي بالو كسل سمويتا وقال بيك بالفو سامنت با أستراليا سميناي دار چود ميگن أوميروس بروس يباهر دار مغب بيتي عمرال كزيام لسمو ميمتنو ود مغبوچن ناماتاتوچن مازز جمرال يراب موسيقى نيا ويانولو مغب ناماتات كتاك اما بوالا يمتاو يكفي يامتا يكيا وينن بلغنا سدنگ توتال 621 أستراليا دولار كمك فلم ليلا أماراج مزايد مرتوال بيك اندي كفلي تاززو ገንዘብ ትልቅ ስሙን አስረስቶታል በዚህም የተወሰነ ካሎሪውን ለማቃጠል ትክክለኛው ጊዜ አሁን ነው ብሎ ወስኗል ከውቅያኖስ ዳር ላይ ከተሰራው ምግብ ቤት ከተቀመጠበት ስፍራ ተነስቶና ተስፈንጥሮ ወደ ፓሲፊክ ውቅያኖስ ለመግባት ያብሰለስላል ጊዜ ሳያጠፋም ዘሎ ይገባል የምግብ ቤቱ ሰራተኞችም የፔክን ድርጊት ተመልክተውት ኖሮ ወዲያውኑ በቁጥጥር ስር ሊያውሉት ማሳደድ ይጀምራሉ ከምግብ በኋላ መዋኘት የሚከለክለውን ልማዳዊ ህግ ወደ ጎን በመተው 621 አውስትራሊያ ዶላር ከመክፈል ይልቅ ወደ ፓሲፊክ ውቅያኖስ መግባትን ምርጫ ያደረገው ፔክ ወደ ውቅያኖሱ ዳርቻ እንዲወጣ ቢጠየቅም አሻፈረኝላል ፖሊስ ተጠርቶ እንዲያግባቡት ቢሞክር መዋኘቱን ይቀጥላል በመሆኑም ፖሊስ ግለሰቡን በህይወት አድን ዋናተኞች ከውቅያኖስ በማስወጣት በቁጥጥር ስር አውሎታል በዚህም በማጭመርበር ወንጀልና በጸጥታ አካላት ላይ ከፍተኛ ጉዳት በማድረስ ወንጀል ተከሷል ትላንት ፍርድ ቤት የቀረበው ፔክ በኦሜሮስ ምግብ ቤት የቀረበለት ምግብ እንዳላስደሰተውና ዋጋው እጅግ ውድ በመሆኑ መበሳጨቱን ለጋዜጠኞች ተናግሯል የምግብ ቤቱ ስራ አስኪያጅ ግን ይህን የፔክ ወቀሳ ተቀባይነት የሌለው ነው ብሏል 621 የአውስትራሊያ ዶላር ክፍያ ላለመክፈል ሲል ራሱን ወደ ውቅያኖስ የወረወረው የራፕ ሙዚቀኛው ቴሪ ፔክ በዘፈኖቹ ግጥም ውስጥም የዘረፋ ስንኞች መኖራቸው አነጋጋሪ ሆኗል ኤፍቢሲ በድረገጹ እንዳስነበበው